ሰላም ጤና ይስጥልኝ ውድ ዘሐበሻ ሚዲያ ቤተሰቦች ይህ በዘሐበሻ ሚዲያ እየተዘጋጀ የሚቀርብላችሁ ልዩ የትንታኔና የዘገባ ዝግጅት ነው። በዛሬው ልዩ የትንታኔ ፕሮግራም በስላባት ማናየ የተጻፈውን አዲሱ የአፍሪካ ቀንድ ስጋት የወደብ ቅርምትና የጦር ሰፈር ግንባታ እሽቅድድም የተሰኘ ጽሑፍ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ እንድትቆዩ በትህትናና በአክብሮት ጋብዝኳችሁ። ይህን ቻናል ዛሬ ያገኛችሁት ሰብስክራይብ በማድረግ በየጊዜው የሚወጡ ሰበርና አዳዲስ መረጃዎችና ዜናዎች እንዲደርሷችሁ ማድረግ ትችላላችሁ። አሁኑኑ ሰብስክራይብ በማድረግ ይህን ቻናል ይህን ቪዲዮ እንድትጀምሩ በትህትናና በአክብሮት ጋብዝኳችሁ። አሁን ቀጥታ ወደ ጽሑፉ። አዲሱ የአፍሪካ ቀንድ ስጋት የወደብ ቅርምትና የጦር ሰፈር ግንባታ እሽቅድድም በስላባት ማናየ እንደተጻፈው አሁን ላይ ምስራቅ አፍሪካ ውስጥ የሚካሄደው የወደብ ቅርምትና የጦር ሰፈር ግንባታ እሽቅድድም ካረቦች እስከ ሀያላን ግብግብ ውስጥ እንዲጠመዱ አድርጓቸዋል። በተቃራኒው ወደብ አልባዎቹ ኢትዮጵያና ደቡብ ሱዳንን ጨምሮ የቀጠናው ሀገራት የበይ ተመልካች በሚመስል መልኩ ረበህግ አምላክ ከማለት ተቆጥቧል። የአውሮፓውያኑ 2009 ላይ ጅቡቲ ውስጥ የጦር ሰፈር የነበራቸው ሀገራት ሁለት ነበሩ፣ አሜሪካና ፈረንሳይ። ዛሬ ላይ ከ11 ዓመታት በኋላ በጅቡቲ ከግማሽ ደርዘን በላይ ሀገራት የጦር ሰፈራቸውን ገንብተዋል፣ ያውም ተቀናቃኞች ሳይቀሩ። በርካታ የባህረ ሰላጤው የጋራ ምክር ቤት አባላት ወደ አፍሪካ ቀንድ መምጣት የጀመሩት በወደብ ፖለቲካ ነው። በተለይ የኳታርና የተባበሩት አረብ ኤሚሬቶች ኩባንያዎች ከሶማሊያ እስከ ጅቡቲ ከኤርትራ እስከ ሱዳን ተሻክተዋል። ዲፒ ወርልድ የወደብ ግንባታ አልሚ ኩባንያ በዚህ ፉክክር ስሙ ፊት ለፊት ይመጣል። ከ2014 ነሐሴ ወር ጀምሮ ደግሞ የቱርክ የወደብ አልሚ ኩባንያዎችም ወደ ሶማሊያ ገብተዋል። የተባበሩት አረብ ኤሚሬቶች በአፍሪካ ቀንድ፣ መካከለኛው ምስራቅና የአፍሪካ ቀንድ ተመሳሳይ በሆኑ የሃይማኖት፣ የታሪክ፣ የንግድ እንዲሁም የህዝብ እንቅስቃሴ ተጽዕኖ መዋቅር ውስጥ የሚካተቱ ናቸው። ለቀይ ባህር ያላቸው ቅርበት ታሪካዊ፣ ባህላዊና ሃይማኖታዊ ውርሶች፣ ንግድ፣ የገንዘብ ልውውጦች እንዲሁም የሰዎች እንቅስቃሴ ስደትን ጨምሮ እና የደህንነት ጉዳዮች የአፍሪካ ቀንድና መካከለኛው ምስራቅን በጥብቅ የሚያቆራኟቸው ናቸው። ሶስቱ አብርሃማዊ ሃይማኖቶች ማለትም ክርስትና፣ እስልምናና የአይሁድ እምነቶችም የሁለቱ አካባቢዎች መጋመጃዎች ናቸው። አቡዳቢና አልጋውራሽ መሐመድ ቢን ዛይድም የዚህ ሁለት ተጋሪዎችና መሪዎች ናቸው። አቡዳቢ በአሁኑ ወቅት በአፍሪካ ቀንድ የባህር ወደብ ግንባታና አስተዳደር፣ አምራች ኢንዱስትሪ ግንባታ እንዲሁም እርሻ ላይ ከፍተኛ መዋለ ንዋይ እያፈሰሰች ነው። በስደት ኢሚሬት ውስጥ የሚኖሩ የአፍሪካ ቀንድ አባል አገራት ዜጎች ደግሞ ከፍተኛ የሆነ ገንዘብ ወደ ትውልድ አገራቸው እየላኩ ነው። በተደጋጋሚ ከአቡዳቢ የውጭ ጉዳይ ፖሊሲ ዙሪያ ጥናት ያደረጉት ዶክተር ማሃሪ ታደለ ማሩ የኢሚሬቶች የአፍሪካ ቀንድ የውጭ ጉዳይ ፖሊሲ ምሰሶዎችን በአራት ይከፍሏቸዋል። ንግድ፣ ቱሪዝም፣ ጸረ ሽብር ዘመቻና ኢራን በአካባቢው ጉላ ድርሻ እንዳይኖራት ማድረግ የሚሉ ናቸው። በተባበሩት አረብ ኤሚሬቶች የውጭ ጉዳይ ፖሊሲ ውስጥ የእስልምና እምነት የአገሪቱን ፖሊሲዎች እንደሚመራ መንግስታዊ አስተምሮት አይወስድም። ከዚህ በተቃራኒው ደግሞ ሌሎች የባህረ ሰላጤው አገራት ሳውዲ አረቢያን በመከተል የሸሪዓ መር የውጭ ጉዳይ ፖሊሲዎችን ያራምዳሉ። የኤሚሬቶች ማህበራዊና የምጣኔ ሀብት ፖሊሲ ሉላዊነትን ይከተላል። ሀገሪቱ የግብርና ምርቶችን ከአፍሪካና ከተቀረው ዓለም በመሸመት ብሎም በአፍሪካ ምርት ሂደት በማስገባት እና በማሸግ ለዓለም ገበያ በመሸጥ የአምራች ኢንዱስትሪዎች መገኛ ማዕከል ለመሆን ትሻለች። አቡዳቢ እያደገ ከመጣው የኳታር የዓለም አቀፍ ንግድና ተጽዕኖ ፈጣሪነት ጋር ፉክክር ውስጥ ነች። ኳታር በ2022 የዓለም እግር ኳስ ዋንጫን የምታዘጋጅ ስትሆን ኤሚሬቶች ደግሞ የዓለም የንግድ ኤክስፖን ታስተናግዳለች። የኤሚሬቶች የወደብ ፖለቲካ አሰብ፣ ኤርትራ። ኤሚሬቶች ወደዚህ የወደብ ጥገናና አዲስ ወታደራዊ ጦር ሰፈር ግንባታ ለመምጣት የወዲያው ሰበብ ያደረጉት መጋቢት 2015 በይፋ የተጀመረውንና የተቀላቀሉትን የየመንን ጦርነት ነበር። ከዚህ አኳያ የሳውዲ አረቢያው ንጉሥ ቢን ሳልማን ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ባደረጉት ረዥም ድርድር ለ30 ዓመታት በሊዝ በመፈራረም ኤሚሬቶች የጦር ሰፈር እየገነቡ ነው።
አሁን ላይ በአሰብ የሚገኘው አቡዳቢ የጦር ሰፈር ሰው አልባ የጦር አውሮፕላኖች ማዘዣ UAV የጦር ጀቶችና ሌሎች ወታደራዊ ቁሳቁሶች ይገኙበታል። ዋና ተልእኮ ተብሎ የተቀመጠው በየመን ኢራን ከመተደግፋቸው ሂውቲዎች ጋር እየተደረገ ባለው ጦርነት የአየር ኃይል ድጋፍ ለመስጠት የሚል ነው። በርበራ ሶማሊላንድ DP World ኩባንያ በበርበራ ወደብ መሳተፍ የጀመረው የዛሬ 4 ዓመት በአውሮፓውያኑ 2016 ላይ ነው። የወደቡን 51 በመቶ ድርሻ በመግዛት በዚህ ወደብ ግንባታ ላይ ሶማሊላንድ 30 በመቶ ኢትዮጵያ 19 በመቶ ድርሻ እንዳላቸው መረጃዎች ያሳያሉ። DP World በሶስት የግንባታ ምዕራፍ 442 ሚሊዮን ዶላር ፈሰስ ለማድረግ እቅድ አውጥቶ ወደ ሥራ ገብቷል። የመጀመሪያው ምዕራፍ ወደ መጠናቀቁ ተቃርቧል። በበርበራ ወደብም የተወሰነ ክፍሉን ለወታደራዊ ጦር ሰፈርነት አብዛኛውን ለንግድ መውጫ መግቢያነት የሚሉ ነው። የዚህ ወደብ ፖለቲካ ኢሚሬቶችን ከሶማሊያ መንግስት ጋር በጣልቃ መግባት ጉዳይ ውዝግብ ውስጥ አስገብቷቸዋል። ቦሳሱ ፑንትላንድ በሌላኛው የሶማሊያ ራስ ገዝ አስተዳደር ፑንትላንድ የሚገኘው የቦሳሶ ወደብ ግንባታም የአቡዳቢ እጅ የረዘመበት ነው። በዚህ ወደብ ግንባታ ኢሚሬት በ2017 ላይ መሳተፍ ጀምራለች። DP World ወደብ ገንቢያና አስተዳዳሪው ኩባንያ ነው። በቦሳሶ የወደብ ፖለቲካም የሚዋኘው ኤሚሮች የቦሳሶን ወደብ ያሰቡት ለወታደራዊ አገልግሎት ነው። በዚህ ጉዳይም አቡዳዊና ሞቃዲሾ እየተወዛገቡ ነው። የየመንን ሶክትራ፣ ፒሪደም፣ ኤደን፣ ሙካላ፣ ሺሂር፣ ሙሃዎ፣ ሆዲያ ወደቦችን በበላይነት ተቆጣጥራ ከየመን አጋሮቿ ጋር እያስተዳደረች ነው። ኳታርና የአፍሪቃ ቀንድ የወደብ ፖለቲካዋ ስዋኪን ሱዳን በ2018 የጸደይ ወቅት ላይ የኳታር ኤሚሮች ወደ ሱዳን መመላለስ አብዝተው ነበር። በዚያ ሲመላለሱ ደግሞ ብቻቸውን አልነበሩም። የቱርክን ሰዎች፣ የአንካራን ፖለቲከኞች፣ የኢስታንቡልን ነጋዴዎች ጭምር ይዘው እንጂ። በዚህ ወቅት ዱሃና ካርቱም የስዋኪን ደሴትን በአንድ አቅጣጫ በመጀመሪያው ምዕራፍ በ500 ሚሊዮን ዶላር ለማልማት ተስማሙ። ግንባታው በዚያው ዓመት 2018 ተጀምሮ 2020 ይጠናቀቃል ቢባልም እስካሁን ድረስ የተጀመረም አይመስል። በእርግጥ ስምምነት ፈራሚው ሰው የቀድሞ የካርቱሙ ሰው አልበሽር ተሰናብተዋል። ሆቢዮ ሶማሊያ በሰሜን ምስራቅ ሞጋዲሾ በመትገኘው የሆቢዮ ከተማ አቅራቢያ አዲስ ወደብ ለመገንባት የኳታር መንግስት ከሶማሊያ ማዕከላዊ መንግስት ጋር ታሳስ 2018 ላይ ተፈራርሟል። ሳውዲ አረቢያም ጅቡቲ ላይ የጦር ሰፈር ለመገንባት እቅድ ይዛለች። ኤርትራ ውስጥ የመግባትም ፍላጎት አላት። የ30 ዓመቱ የአሰብ ፖለቲካ እሷንም ስለሚያካትት። ኢትዮጵያ በአረቦችና በአፍሪካ መሃል። አረቦች እስያም አፍሪካም አህጉሮቻቸው ናቸው። አረቦች በምዕራብ እስያ ይኖራሉ፣ በሰሜን አፍሪካም ይኖራሉ። ስለዚህ አረቦች የሁለት አህጉሮች ህዝቦች ናቸው ማለት ይቻላል። ኢትዮጵያ አፍሪካ ያገር ብትሆንም ከቀይ ባህር ማዶ እስያ ከሚኖሩት አረቦች ጋርም ሆነ ከቀይ ባህር ወዲህ በአፍሪካ ከሚኖሩት አረቦች ጋር የቆየ ጥንታዊ ግንኙነት አላት። የናይል ወንዝና ቀይ ባህር የእስያንና አፍሪካን አረቦች ከኢትዮጵያ ጋር ያነካካል። በአፍሪካ ውስጥ የኢትዮጵያ አቀማመጥ ጂኦግራፊካል ፖዚሽኒንግ ከአረብ አገሮች ጋር ተያይዞና የተቀራረበ ነው። የአፍሪካ ቀንድ ሳንካ አሁንም ልክ እንደ ኢትዮጵያ የሚገኝበት ክፍለ አህጉራዊ አቀማመጥ ነው። የስዊዝ ቦይ እንደ አውሮፓውያኑ በ1869 ሲከፈት ቀይ ባህር የዓለም ንግድ መስመር አንዱ የደም ስር ሆነ። በዚህም ለያያናኑ ሀገራት በአካባቢዎች ሀገሮች አልፈው የመርከብ መተላለፊያ መስመር ጸጥታ ጉዳይ አገባናል ባይ ሆኑ። በክልሉ የጂኦፖለቲክስ ፍላጎትና ርኩቻም በተቀያየረ ቁጥር የዚያኑ ያህል ሁኔታዎች ይለዋወጣሉ። በአውሮፓውያኑ አቆጣጠር በ1950ዎቹ የስዊዝ ቦይ ቀውስና የቀዝቃዛው ጦርነት ወቅት እንደገናም በ1970ዎቹ የአረቦች የእስራኤል ጦርነት አፋፍ ላይ በደረሰበት ወቅት የሌላያል ሀያላኑ ፉክክር በአፍሪካ ቀንድና በየመን ላይ ከባድ ውጥረት አድርሶ ነበር። ቁርስ ያልሆነ ዳቦ የሰንአ ፎረም ከባህር ጂኦፖለቲካ አንጻር ካየነው ሀገራችንን ሶስት ወደ ኋላ አንድ ወደ ፊት አይነት ጉዞ ላይ ትገኛለች። በጥንታውያን የአክሱማውያን ስልጣኔ ዘመን እስከ ኤደን ባህረ ሰላጤ ድርሻ የነበረን ሰዎች ዛሬ ከቀይ ባህር ፖለቲካም ርቀት ሄደው ከሁለት አስርተ ዓመታት በላይ አስቆጠረ። ዛሬ ላይ የባህር በርን እንደ ብሔራዊ ደህንነት አጀንዳ ሳይሆን እንደ ሸቀጥ የቆጠረው ቡድን ከመንበረ ስልጣኑ የተገረሰሰ ቢሆንም ጥሎት ያለፈው የታሪክ ጠባሳ በተለይም ከወደብ ፖለቲካ አኳያ ከሞት በኋላም ኃጢአቱ የሚሰረይለት አይመስልም። የባህርን በር አስወስዶ እንደ መሿለኪያ አዲስ ተስፋ ለመፍጠር በቀይ ባህር አለን ለማለት እንደ አንድ ጅማሮ ይፋ ተደርጎ ነበር።
በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግፋፊነት የቀጠናው ሀገራት አስተባብሮ አንድ ፎረም ተመስርቶ ነበር። የሰንዓ የትብብር ፎረም። የፎረም በ1996 ዓመተ ምህረት ነበር ሱዳን፣ የመን እና ኢትዮጵያ በጋራ የመሰረቱት። ፎረሙ የታሰበውን ዓላማ ሳያሳካ ተበተነ። ምናልባትም ያ ፎረም እንደታሰበው ተጠናክሮ ክፍለ ሀገራዊ ድርጅት ወደ መሆን ቢሸጋገር ኖሮ ዛሬ ላይ በቀይ ባህር አሁናዊውን ትርምስ ባልፈጠረ ነበር። ለታሪክ ማኝ ይሁን ዘንድ የሰንዓ የትብብር ፎረምን የጸደቀበትን አዋጅ ተያይዞ ቀርቧል። ኢትዮጵያን ያገለለው አዲሱ የሰንዓ ፎረም የቀይ ባህር ትብብር መድረክ። የቀይ ባህር ፎረም ለመጀመሪያ ጊዜ የተመሰረተው 2018 በሳውዲ አረቢያ አነሳሽነት እንደሆነ ይነገራል። የውሃ ጂኦፖለቲካ ተንታኞች እንደሚናገሩት ከሆነ ግን ሐሳቡ የሪያድ ሳይሆን የካይሮ ነው። ስውር ዓላማውም ኢትዮጵያን እስከ መጨረሻው ከቀይ ባህር ጂኦፖለቲካ የማራቅና ከበባ ስሜት ውስጥ የማስገባት አበካሳዊ ስሌት ነው። አሁን ያ የቀይ ባህር ፎረምና ዮርዳኖስን ሁሉ አካቶ ወደ ቀይ ባህር የትብብር መድረክነት በ2019 ላይ አድጓል። ኢትዮጵያ ከሪፈረንደም ቢሆን የግብፅን ሴራ ለማክሸፍ እየተጓዘችበት ያለው መንገድ ክፍለ አህጉራዊ ተቋም ኢጋድ ለቀይ ባህርና ለኤደን ባህረ ሰላጤ ትኩረት እንዲሰጠው ማድረጉ ላይ ነው። አህጉራዊው ተቋም የአፍሪካ ህብረትም ቢሆን ለወሳኙ የባህር ፖለቲካ ትኩረት መስጠት የጀመረው ከብዙ ትችት በኋላ ነው። አዲስ አበባ በተለይ በነ ካይሮ የሚመራውን የቀይ ባህር የትብብር መድረክ ባንክሮ መከታተል ይገባታል። እየተሻሻለ ባለ የውጭ ጉዳይ ፖሊሲ ትኩረት የተሰጠውን የባህር ኃይልና ወደብ የማግኘት አካሄድን ከወረቀት ወደ መሬት ማውረድ ግድ የሚላት 11ኛው ሰዓት ላይ ነች። ከዚያ አኳያ ስናየው እኛ ያለንበት ቀጠና በእርግጥ የአፍሪካ ቀንድ ወይስ የአረብ ቀንድ አያስብልም ትላላችሁ? አበቃው። የተከበራችሁ ቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ትንታኔ ይህን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።